የክፍል ሁለትን እይታ ስንጀምር ታይሞ ሀሪስ ከዛሬ ድረስ እየዋሸችው እንደነበር በሐሰተኛ ስም ስምሱን ብትተዋወቀውም ነገር ግን ጭራሽ ሁኑ የእሱ ድርጅት ውስጥ ተቀጣሪ መሆኗን ያውቃል እናም ለሁለተኛ ጊዜ በእሷ ምክንያት እንደተጭበረበረ ሲገባው እሷን ለመበቀል ማሰብ ይጀምራል እንዲሁም መኪና ውስጥ ረስተው የሄደችውን ዋሌቷን የቤተሰቦቿ ምግብ ቤት በር ላይ ጥለውና ከዛ ቦታ ለቆ ይሄዳል ከደቂቆችም በኋላ ታላቅ ወንድሞ ሀሜን ዋሌቱን ውጭ እንዳገኘው በመናገር ይሰጣታል እንዲሁም ከቀጣዮቹ ቀናቶች ጀምሮ ትክክለኛ ማንነቷን ያላወቀ በማስመሰል ልክ እንደ ፍቅረኛው አድርጎ ወደ ቢሮ እንድትመጣና አንዳንድ ፕሮግራሞች ላይ ከሱጋር ጋር እንድታሳልፍ ማስገደድ ይጀምራል እሷ ግን በዚህ ነገር ደስተኛ አልሆነችም ነበር ነገር ግን በፈረመችው የኮንትራት ወረቀት አማካኝነት የውሸት ፍቅረኛው በመሆን እሱ ያላትን ነገር ካላደረገች የገንዘብ ቅጣት እንደሚደርስባት ተጽፎ ይገኛል አሁን ላይ ምን ማድረግ እንዳለባት እንኳን ግራ እየገባት መጥቷል በዚህም ምክንያት ማታ ላይ ከጓደኞቹ ጋር በመሆን መጠጥ መጠጣት ትጀምርና ከመጠን በላይ በመጠጣቷ ምክንያት ሰክራ ለታይሞች ድውልትና በኮንትራታቸው ላይ ጻፎን ገንዘብ እንዳትከፍልና እንዲያስቀርላት ተጠይቀዋለች ይህንን እያወራች በስካሯን አማካኝነት መሬት ላይ ትወጥቃለች። ታይሞም ችግር እንዳያጋጥማት ስለፈለገ በአፋጣኝ እሱ ወዳለችበት ቦታ በመሄድ ይመለከታታል እሷ ግን ያን ያለም ጉዳት አልደረሰባትም ነበር መምጣቱንም ስትመለከት እስከ ዛሬ እንደዋሸችውና ትክክለኛ ስሟ ሺንሃሪ እንደሆነ እንዲሁም ለዚህ ነገር ይግርታ ትጠይቀዋለች እሱም ቢሆን ዛሬ ላደረገላት ነገር ለእሷ የተለየ ስሜት እንደሚሰማው እየተረዳ ይመጣል በዚህም ምክንያት በቀጣዩ ቀን ላይ የተፈራረሙትን ኮንትራት እንደሰረዘውና ና ከአሁን ላይ ይሱ ፍቅረኛ በመምሰል ማስመሰል እንደሌለባት ያሳውቃታል በሌላ በኩል የአንግሶ ደግሞ ቤቷ ውስጥ ከዚህ ቀደም ሽን የሰጣትን ማብራት እንደ ድንገት ትጥለውና ይሰበራል እናም በውስጡ የተደበቀ ካሜራ ነበር ይህንንም ስትመለከት እስከ ድረስ እየተሰለለች እንደነበር ይገባትና በአፋጣይ ለፖሊስ ነገሩን ለመጠቆም ሞክራ ነበር ሺን ግን ሳታስበ ኮዋላው በመምጣት ካሜራውን ይቀበላትና ከዛ ቦታ እየሮጠ ማምለጅ ጀመረ ሱንጉም ከርቀት የሚፈጠረውን ነገር እየተመለከተ ስለነበር ሺንን አሳደው በመያዝ ለፖሊሶች እጁ እንዲሰጥ ያደርገዋል። ከደቂቆችም በኋላ ወደ ፖሊስ ጣቢያው ታይሞና ሃሪ የሚመጣሉ ታይሞ ማሪን እሷ ባስተዋወቀችው ሳይሆን በትክክለኛ ስሟ ይጠራትና የዋሸችውን ነገር እንዳወቀባት መጠራጠር ትጀምራለች እንዲሁም ታይሞ ፖሊሶቹን በማናገርና ተጨማሪ መረጃዎችን በማሰባሰብ ሺንን ወደ እስር ቤት እንዲወረወር ያደርገዋል በቀጣዩም ቀን ላይ ሺን ሀሪ እንደሚያፈቅራት ሊነግራት አስበው ወደ ቢሮ ያስጠራታል እሷ ግን እውነተኛው ማንነቷ እንዳወቅባትና አሁንም የጠራት ከስራ ላይ አባረራት መስሏት ነበር በዚህም ምክንያት ወደ ቢሮ በመግባት ከሥራ እንዳያባረራት ትጠይቀዋለች እሱም ያሰበውን ነገር ከመናገሩ በፊት ከጓደኛው ሱንሁ ጋር ይገናኝና ምን ማድረግ እንዳለበት መነጋገር ይጀምራሉ ጓደኛውም እስካሁን የውሸት ግንኙነት ውስጥ እንደነበሩና በዚህ ምክንያት እንደሚወዳት ቢነግራት እንኳን አምናል አምላል ትቀበሉ እንደማችልና በዚህ ምክንያት ትንሽ ጊዜ እንዲሰጣ አሰቡን ያቀርባል በሌላ በኩል ያንግሶና ሀሪ ሃሪ ሬስቶራንት ውስጥ ከጓደኞቻቸው ጋር ቁጭ ብሎ እየተነጋገሩ ነበር ያንግሶም ሀሪ ሃሪ ቆንጆና ሀብታም ፍቅረኛ እንደያዘች ታሳውቃለች ይህም ነገር ሚኑን አስገርሞት ነበር በቀጣዩም ቀለይ ታይሞ የእውነትም ሃሪ እንደሚያስፈቅራት ለማሳየት አስቦ ከእሱ ጋር አሪፍ ጊዜያት እንድታሳልፈና ከከተማ ይዟት በመውጣት እንዲዝናኑ ያደርጋል በተመሳሳይ መልኩ ያንግሶም ሰውም ብቻ መጠት መጠጥ እየጠጣች ነበር እንደ አጋጣሚ መሆኑ ሱንጉሁን ወደዛባ ሲገባ ተመለከተውና ከዚህ ቀደም ሊቀርበው ብሞክርም እሱ ግን በመኩራችላ ስላላት ተታው ከባሩ ለቃ በመውጣት መጓዝ ትጀምራለች። እሱ ግን ተከትሏት በመውጣት እንደምታፈቅረው ስለሚያውቅ በተመሳሳይ መልኩ እሱም ለሷ ስሜት እንዳለው በመናገር ሲስማት እናያለን ታይሞና ሃሪ ደግሞ በማታ በመኪና እየተጓዙ ነበር እናም ዝናብ እየዘነበ ስለነበርና ዝናቡ ለታይሞ የቤተሰቦቹን ሞት እያስታወሰው ስለነበር መሃል መንገድ ላይ ሃሪን ከመኪናው እንድትወርድ ያድርጋትና ትቷት ብቻውን መሄድ ይጀምራል ነገር ግን ገና ጥቂት እንደተጓዘ ያደረገው ነገር ይጸጽተውና ወደ ተዋት ቦታ ተመልሶ ብሄድም ሊያገኛት አልቻለም ነበር ምክንያቱም እሷ እሷ አካባቢ ወደሚገኘው ሆቴል ስለገባች ነው እንደ አጋጣሚም ሆኖ በሆቴል ውስጥ ዩራና ሌሎቹ ጓደኞቿም እዚያ ስለነበሩ ቆንጆውንና ሀብታሙን ፍቅረኛዋን እንድታስተዋውቃቸው ይጠይቋታል ወዲያውኑም ታይሞው ወደ ሆቴሉ በመግባት ለጓደኞቿ ፍቅረኛዋ መሆኑን ያስተዋውቃቸዋል እንዲሁም ዝነኛና ታዋቂ የምግብ ካምፓኒ እንዳለው በመናገር በቅንጡ ሬስቶራንት ውስጥ ጋብዙ ያዝናናቸዋል ዩራም ይህንን ነገር ከተመለከተች በኋላ ወደ ቤቷ በመመለስ ለሚኑ ሀሪ ከአለቋዋ ጋር የፍቅር ግንኙነት እንደጀመረች ትነግረዋለች ይህም ነገር በጥቂቱም ቢሆን የቅናስ ስሜት እንዲያድርበት አድርጎት ነበር እሱ ብቻ ሳይሆን ዩራን ብትሆን ሃሪ በጣም ቆንጆ ከሆነና ከሀብታም ሰው ጋር የፍቅር ግንኙነት ስለጀመረች ቀንታ ነበር በቀጣዩም ቀን ላይ ያንግ ከእንቅልፏ ስትነቃ እራሷን የሱንግሆ ቤት ውስጥና አልጋው ላይ ታገኘዋለች በዚህም ምክንያት ምሽቱን ከሱ ጋር እንዳሳለፈች እርግጠኛ ተሆንና የእፍረት ስሜት ተሰምቷት ማታ በሁለቱ መካከል የተፈጠረውን ነገር እንዲረሳው በመናገር ትታውልቴት ትሞክራለች ታይሞ ደግሞ ለሃሪ እንዴትም ራሱን አደፋፍ ወንደሚ ይነግራታል እንዲሁም ለውሳኔ እንዳቸኩልና ጊዜ ሰታበትና እረጋ ብላ አስባው ውሳኔዋ እንድታሳውቀው ይጠይቃታል እሷም አለቃው የፍቅር ጥያቄ እንደሚያቀርብላት አሰባ ስለማታውቅ በሰማችው ነገር ባንድ የተደናግጣ ነበር በቀጣዩም ቀላይ ሚስተር ካንግ ታይሞ ሀሪ ከተባለ ሴት ጋር የፍቅር ግንኙነት እንደጀመረ ሲሰማ የቀድሞ ፍቅረኛው ሺንጉ ላይ እየማገጥባት ስለመሰለው ላደረገው ነገር እሱ መውቀስ ይጀምራል ከሰዓታቶችም በኋላ ታይሞ እሰው ስራ ቦታ ላይ ሀሪን ያገኛትና ለጥያቄው መልስ እንድሰጠው ይጠይቃታል ነገር ግን ገና መልሷን ከመናገሯ በፊት አያቱ ወደ እነሱ ጋር እየመጣ መሆኑን ሲመለከት ከእሱ በመደበቅ ወደ አንድ ባዶ ክፍል ይዟት ይገባል ሀሪም አጋጣሚውን ተጠቅማ ባሉበት የቦታ ልዩነት አማካኝነት አያቱ ይህንን ነገር አምኖ ሊቀበል እንደማይችልና በዚህ ምክንያት ብታፈቅረውም ከእሱ ጋር መሆን እንደማይችል ታሳውቀዋለች እሱ ግን በንግግሯ ተስፋ ከመቁረት ይልቅ ሁሌም ቢሆን ከጎኑ እንድትሆን ይነግራትና ይስማታል እሷም የተፈጠረውን ነገር ልክ እንደ ስህተት ስለተመለከተችው ሁሉንም ነገር እንዲረሳው ተነግሯለች በተመሳሳይ መልኩ ሱንጉሁ ወደ ያንግ ጋር በትክክል የፍቅር ጥያቄን አቅርቦላት ሁለቱም ፍቅረኛሞች ይሆናሉ በከታዮቹ ቀናቶች ላይም ታይሞና ሀሪ አንድ ላይ በመሆን አሪፍ ጊዜያትን እያሳለፉ እያለ ለሀሪ ከቤተሰቦቿ ይደወልላትና አባቷ ታሞ ለቀጦ ጥገና ወደ ሆስፒታል መግባቱን ትሰማለች በዚህ ምክንያት ሁለቱም በአፋጣኝ እየተቻኮሉ ወደ ሆስፒታል ሄዱ ሃሪም እንደ ቤተሰቦቹ ሀሳብ ከሆነ ታይሞ ለድርጅቱ ሰራተኞች በሙሉ ክብር አይሰጥም ብለው እንደሚያስቡ ስለምታውቅ አውቃ ታይሞን አለቋ እንዳልሆነና ሌላ ማንነት ሰጥታው ከቤተሰቦቿ ጋር ታስተዋውቀዋለች በተመሳሳይ ሰዓት ላይ ሬስቶራንት ውስጥ እጁ ላይ ቀላል ኩታት ይደርስበትና ቁስሉን ለመሸፈን የሚረዳውን ባንዴጅ ለማምጣት ወደ ሀሪ መኝታ ክፍል ይገባል እናም ባንዴጁን እየፈለገ እያለ ከዚህ ቀደም ባህሪና በታይሞ አማካኝነት የተፈራረሙትን የኮንትራት ወረቀት ይመለከተውና የሁለቱ ግንኙነት በሰነዱ አማካኝነት የተፈጸመ መሆኑን ያስባል በሌላ በኩል ታይሞ ደግሞ ለሀሪ ቤተሰቦቿ እሱ ልክ እንደ መጥፎ አለቃ እንደሚያዩትና እሷን በሐሰተኛ ማንነት እንዳስተዋወቀችው በዚህም ድርጊቷ ልክ እንደ ቅጣት እንዲታሰብና እንድትስመው ይጠይቃታል እንደ አጋጣሚ መሆኑ ሚኑ ከአቅራቢያቸው ሆኖ የሚነጋገሩትን ነገር እየሰማ ስለነበር ወደ መዓላቸው በመግባት ከእሱ ጋር ለመጣላት ግብግብን ይፈጥራል ሐሪ ግን ይሄ ነገር እንዳይፈጠር ሁለቱንም በማገላገል ለታይሞ ወደ ቤቱ ከሚኑ ጋር በመሆን ወደ ቤቷ ተመልሳ ትሄዳለች ወደ ቤትም ከተመለሱ በኋላ የኮንትራት ወረቀቱን እያሳያት ይሄ ሁሉ ነገር የታይሞ ቅድ መሆኑን እንደደረሰበት ይነግራታል እሷ ግን እውነታውን በሙሉ ስለምታውቅ በዚህ ነገር ውስጥ እሱ ባይገባበት እንደሚሻል በመናገር ታረጋገዋለች ከዛም ለታይሙ በጽሁፍ መልእክት ዛሬ ለተፈጠረው ነገር ይቅርታ ጠየቀችው በሌላ በኩል ሚስተር ካንግ ደግሞ የመሪን ግሩፕ ኃላፊ ሴት ልጅ የሆነችውን ጆዩ ሊያገናኝ ወቀድ ያወጣል ታይሞን በዚህ ነገር ደስተኛ ባይሆንም ነገር ግን የአያቱን ትእዛዝ መተላለፍ ስለማይፈልግ ከልጅቷ ጋር ለመገናኘት ይወስናል በሌላ በኩል የካምፓኒ ሴት ሰራተኞች በሙሉ የመረብ ውድድርን አዘጋጅተውና ውድድሩን ያሸነፈ ከአለቃቸው ጋር ዴት የመውጣት እድል እንዳለው በመናገር እርስ በርስ መወዳደር ይጀምራሉ ሃሪም ከሌላ ሴት ጋር ዴት እንዲወጣ ስላልፈለገች በጨዋታው ላይ እጇ ላይ ቀላል ጉዳት ቢደርስባትም ነገር ግን ተቋቁመው ጨዋታውን አንደኛ በመሆን ታሸንፋለች ነገር ግን ልክ እንዳሰቡት ሳይሆን ይቀርና ታይሞ ባያቷ አማካኝነት ከሀብታም ሴት ጋር ዴት ሊወጣ እንደሆነ ትሰማለች እሱንም በዚህ ምክንያት ልታጣው ስላልፈለገች ደቡላለት የአያቱን ሀሳብ እንዲተውና ከእሱ ፍቅር ስለያዛት ኃላፊነቱን በመወጣት ከእሷ ጋር እንዲሆን ትጠይቀዋለች እሱም ፈገግ እያለ አሁን የቤቷ በር ላይ እንደሆነና ወታ እንድታገኘው ይጠይቃታል እሷም በአፋጣኝ ወደ ጋር በመምጣት ሁለቱም እርስ በርስ ያላቸውን ፍቅር ተገላልጸው አሪፍ የፍቅር ጊዜን ሲያሳልፉ እናያለን እናም ታይሞ በአያቱ አማካኝነት የሰጠውን የቀጠሮ ፕሮግራም እሱ ቀርቶ ነገር ግን ጓደኛው ሱን ሁን እንዲሄድ አድርጎት ነበር በዚህም ምክንያት ታይሞ ሌላ ሴት እንዳለችና ከእሷ ጋር ሊሆን እንደማይችል ያሳውቃታል እሷ ግን በተቃራኒው የፈለገችው ታይሞን እንዳልሆነና ከታይሞ ይልቅ እሱ ራሱ እንደተመቻት ተነግሯለች ፍቅረኛ እንዳለው ሊያሳውቃት ቢሞክርም ልታዳምጠው እንኳን ፈቃደኛ ልትሆን አልቻለችም ነበር እናም በቀጣዮቹ ቀናቶች ላይ ታይሞ ለሃሪ በተደጋጋሚ ከሷ ጋር በመሆን አሪፍ ጊዜያትን ማሳለፍና የሥራ ባልደረቦቹ አስኪገረሙ ድረስ ወደምትሰራበት ቦታ እየመጣ ማታ አብረው እንደሆኑ ሲጠየቃትናያለን ሱንሁ ደግሞ ምሽት ላይ ወደ ክፍሉ ሊገባ ሲል ዩዞንግ ከመጠን በላይ ጠጥታና ሰክራ ወደ ደሱ ጋር ትመጣለች እንዲሁም በስካሩ አማካኝነት እያስመለሳት ስለነበር ሳይፈልግ ወደ ቤቱ እንድትገባና መጸዳጃ ቤቱ እንድትጠጠም ይፈቅድላታል እንደ አጋጣሚ መሆኑ ፍቅረኛ አንግ እራት አብረው እንዲበሉ በማሰብ ወደ ቤቱ ትመጣለች እሱ ግን በልጅቱ አማካኝነት ችግር እንዳይፈጠር ስለፈለገ እዩዋሻት በቤቱ ውስጥ የሥራ አጋሮቹ እንዳሉና ነገ እንደሚገናኙ በመናገር ወደ ቤቷ ይሸኛታል ዩራ ደግሞ ለሚኑ በአፋጣኝ መጋባት እንዳለባቸ ያለባቸው ሀሳቧን ታቀርባለች እሱ ግን ለጋብቻው ለዝግዱ ዝግጁ እንዳልሆነና ሊጋቡ እንደማይችሉ ያሳውቃታል ሚስተር ካንግ ደግሞ ታይሞ ወደ ቀጠሮ ፕሮግራሙ ከመሄድ ይልቅ ጭራሹን ጓደኛው እንደላከ ሲሰማ በተፈጠረው ነገር በመናተስ ሲጮወበት እናያለን በተመሳሳይ መልኩ ያንግ ሰውም እና በዩዞንግ መካከል የተፈጠረውን ነገር ስታውቅ ተናዳበት ትታው ትሄዳለች ከዛም ወደ ጓደኛዋ ጋር በመሄድ እሷን በጣም ያናደዳት ከልጅቷ ጋር ዴት መውጣቱ ሳይሆን ስለ ራሱ ሳያስብ ጓደኛ ያለውን ነገር በሙሉ ማድረጉ እንደሆነ ትነግራታለች እንዲሁም ከአሁን በኋላ ለሁለት ሆኖ በድብቅ ሊከታተሏቸው ያስቡና ሁለቱም ፍቅረኞቻቸውን በመኪና እየደበቁ መሰለል ይጀምራሉ ነገር ግን ቢከታተሏቸውም ሁለቱም ሄዱት ወደ አንድ የህፃናት ማቆያ ቦታ ነበር ምክንያቱም በዚያ ቦታ ላይ የሱን ሁንናት ስለምሰራና ኃላፊ ስለሆነች እንዲሁም ይጠይቋት አስበው ነበር ከደቂቆችም በኋላ የሱንሁንናት ላያንግሶ ልጇና ታይሞ ልክ እንደውን ድማማቾች እንደሆኑና ከልጅነታቸው ጀምሮ አብረው እንዳደጉ እንዲሁም የታይሞ ቤተሰቦች ይህንን የህፃናት ማቆያ ቦታ በከፍተኛ የገንዘብ እርዳታ እንዳቋቋሙትና ልጇ ታይሙ ያለውን ነገር የሚያደርገው ልክ እንደ ወንድሙ ስለሚያዩ እንደሆነ ትነግራታለች። በዚህም ምክንያት ይቅርታ አድርጋለት ወደ ቀድሞ ግንኙነታቸው ሲመለሱ እናያለን በተመሳሳይ መልኩ የታይሙና የሐሪም ግንኙነት ቀን በቀን እየጨመረ መጥቷል አንድ ቀን ምሽት ላይም መኪና ውስጥ አንድ ላይ ቁጭ ብሎ እየተነጋገሩ እያለ የሐሪ ወንድም ይመለከታትና በሁለቱ መካከል የተለየ ግንኙነት እንዳለ ያውቅባታል ሐሪም ለወንድሟ ለቤተሰቦቿ ይህን ነገር ከተናገረ እሷን በምትኩ ከዚህ ቀደም እራት እየተመገቡ ያለ ገንዘብ ሰርቋቸው እንደነበር እንደምትናገር በማስፈራራት ሐሳቡን እንዲቀየር ታደርገዋለች። በቀጣዩም ቀን ላይ ሐሪና ታይሞ አንድ ለየት ጓዙ እያለ ዝናብ መዝነብ ይጀምራል እናም በዝናቡ አማካኝነት የቤተሰቦቹን ሞት እንዲያስታውስ አስባ አቋበዣን ጥላ እንዲጠለል ታደርገውና ትኩረቱን በሙሉ ለመቆጣጠር መሞከር ትጀምራለች አያቱ ካንግ ደግሞ ሐሪ ማለት ከዚህ ቀደም በሐሰተኛ ማንነት ከእሱ ጋር የተተዋወቀችውና አሁን ላይም እውነተኛ ማንነቱ ለልጁ በመናገር ከአዲስ የፍቅር ግንኙነት እንደጀመረ ስላወቀ ያስጠራትና ከሱ ጋር ያላትን ግንኙነት እንድታቋርጥ ይነግራታል ታይሙም አያቱና ሀሪ እየተነጋገሩ መሆኑን ሲያውቅ ወደ እነሱ ጋር ለመምጣት በፍጥነት መኪኖን መንዳት ይጀምራል ነገር ግን በመንገዱ ላይ በአደጋ አማካኝነት ቀላል ጉዳት ይደርስበታል ከዛም ለደረሰበት አደጋ እጁ ላይ አንዳንድ ህክምናዎችን ካደረገ በኋላ ተመልሶ ወደ አያቱ ጋር ይሄደና የሀሪን እጅ በመያዝ እሷን በጣም እንደሚያፈቅራትና በሁለቱ መካከል ሊገባ ቢሞክር እንኳን መቼም ቢሆን እንደማይተዋት ያሳውቀዋል። የዛን ቀን ምሽት ላይም አንድ ላይ ሆኖ በመስኮት ወደ ውጭ እየተመለከቱና ዝናቡን እየተመለከተው ስለ ቤተሰቦቹ አደጋ መናገር ይጀምራል እናም ያኔ ዝናብ ጀዝንብ እያለ ቤተሰቦቹን በአደጋ እንዳጣ ሲነግራት ሁሉንም ነገር እንዲረሳ አቅፋት አጽናነዋለች በቀጣዩም ቀን ላይ የሁለቱ የፍቅር ግንኙነት በማብሬ ገጾች ላይ ተለቆና የተለቀቀውም ዜና ቫይራል ወጥቶ ነበር አያቱ ካንግም ይህንን ነገር ሲሰማ በአፋጣኝ ዜናውን ከማብሬ ገጾች ላይ መጥፋት እንዳለበት ያሳውቃል እንዲሁም በዚህ ዜና ምክንያት ሀሪና የስራ አጋሮቿ በቡድን የጀመሩት ፕሮጀክት በእሷ ምክንያት ከእነሱ እንዲቀማና ለሌላ ግሩፕ እንዲሰጥ እንደተወሰነ ይሰማሉ ሀሪም ዜናውን ስሰማ ወደ ጓደኞቿ ጋር በመሄድ በእሷ ምክንያት የጀመሩትን ፕሮጀክት በማጣታቸው ይቅርታ ጠይቃቸዋለች። ሚስተር ካንግን ቢሆን የሁለቱን ግንኙነት ለማቋረጥ ብሎ ሁለቱንም ወደ ተለያየ ካምፓኒ ሊልካቸው እንዳስብ ያሳውቃል ታይሙና ሀሪ ግን ይህንን ሀሳብ አልወደቱትም ነበር በዚህም ምክንያት ሁለቱም ለፍቅራቸው እንደሚዋጉና የሚስተር ካንግንም ትእዛዝ እንደማይቀበሉ ያሳውቃሉ የሃሪ ቤተሰቦች ደግሞ ልጃቸው ከድርጅቱ ዋና ኃላፊ ጋር ግንኙነት እንደጀምረ ሲሰሙ በተመሳሳይ መልኩ እነሱም ግንኙነታቸውን አልወደዱትም ነበር ነገር ግን የአንግ አባት በተቃራኒው ልጁ ከሱንሁን ጋር የጀመረችውን የፍቅር ግንኙነት ተቀብሎና አብረው ራት እንዲበሉ ጠርቷቸው እናያለን ሱንሁም ይህንን አጋጣሚ ተጠቅመው ምሽት ላይ ብቻቸውን እስኪሆኑ ከጠበቀ በኋላ የጋብቻ ጥያቄ ያቀርብላታል እሷም ደስተኛ በመሆን ጥያቄውን ተቀበለች ታይሙም የሐሪም ቤተሰቦች ለማሳመን ብሎ በቀጣዩ ቀን ላይ ወደ ቤተሰቦቿ ጋር ይሄድና ሊያናግራቸው ይሞክራል እነሱም ግንኙነታቸው እንደሚቀበሉ ነገር ግን ባላቸው የኢኮኖሚ ልዩነት አማካኝነት ስለ ልጃቸው በማብሬ ገጾች ላይ ምንም አይነት ነገር እንዲወራ እንደማይፈልጉ ያሳውቃሉ እሱም ሁሌም ቢሆን እንደሚጠብቃትና ከነሱ ተቀምተው የነበረውን ፕሮጀክት መልሶ እንዲሰሩት ለልጃቸውና ለግሩፑ እንደሚመልስ ያሳውቃል በሌላ በኩል ሚኑ ደግሞ ከዩራ ጋር ያለው ግንኙነት ደስተኛ ስላላደረገው ከአሁን በኋላ አውሮፓን እየዞረ ስራውን መስራት እንደሚፈልግና በዚህም ምክንያት የሁለቱ ግንኙነት መቋረጥ እንዳለበት ያሳውቃታል ያንግ ሰውን ወደ አባቷ ጋር ተሄደና ከአሁን በኋላ ካለአባቷ እርዳታ ስኬት ላይ መድረስ እንደምትፈልግና በቅርቡ የራሷን ካምፓኒ በራሷ ጥረት እንደምታቋቋም ተነግረዋለች ሃሪም ብትሆን ወደ ሚስተር ካንግ ጋር በመሄድ ከልጅ ልጁ ጋር ያላትን ግንኙነት አምኖ እንዲቀበል ለማድረግ ትሞክራለች እሱም በየቀኑ ተስፋ ሳትቆርጥ ወደ እሱ ጋር እየተመላለሰች ስለምትረዳውና ተስፋ ሊያስቆርጣት ቢሞክርም እሷ ግን ተስፋ ልትቆርጥለት ስላልቻለችና የልጅ ልጁ እንደምታፈቅረው እርግጠኛ ስለሆነ አብረው እንዲሆኑ ፈቃዱን ይሰጣቸዋል እንዲሁም ባለበት የጤና ችግር አማካኝነት ካሉበት ሀገር ወጥቶ ሌላ ሀገር ለህክምና መሄድ ይኖርበታል ታይሞም አያቱን ብቻውን ልትሆን እንደማይችልና ለሐሪ ለትንሽ ጊዜ አባቱ እስኪድን ድረስ ከዚህ አገር ሊወጣ እንደሆነ እናም ሲመለስ አብረው እንደሚሆኑ ቃል ገብቶላት ተሰናብቷት ከሀገር በመውጣት ይሄዳል በመቀጠልም የካሜራው ትዕይንቶች ከአንድ ዓመት በኋላ የተፈጠረውን ያሳየናል። ከአመትም በኋላ ታይሙ ወደ ደቡብ ኮሪያ ተመልሶ በመምጣት ለሃሪ የጋብቻ ጥያቄን ሲያቀርብላትና እሷም ደስተኛ በመሆን ስትቀበለው ተመልክተን ፊልሙን እዚህ ላይ እናበቃለን ቤተሰቦች እንደተመቻችሁ አልጠራጠረም ድጋፋችሁንም በላይክና ልክ እንደዚህ አሪፍ አሪፍ ቪዲዮዎች እንዲደርሳችሁ ቻናሉን ሰብስክራይብ የደውል ምልክቷንም በመጫን ሁሌም ቢሆን የምንለቃቸውን ቪዲዮዎች ማግኘት ይችላሉ ያላችሁንም ሀሳብ አስተያየት በኮሜንት ሴክሽኑ ላይ እንድታስቀምጡልኝ በአክብሮት እየጠየኩ ለዛሬ በዚሁ አበቃው